ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የፋይናንሻል ማርኬት ኤንድ ኢንስቲትዩሽን ኮርስን አምስተኛውን ቻፕተር ነው። ይህ ቻፕተር ኢንተረስት ሬት ኢን ፋይናንሻል ሲስተም ይላል። ስለ ኢንተረስት ሬት ዲስከስ እናደርጋለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ እንጀምር። ኢንተረስት ሬት ስንል ምን ማለት ነው የሚለውን መጀመሪያ በደንብ ማወቅ አለብን ማለት ነው። ኢንተረስት ሬት ስንል ኢንተረስት ሬት is a price paid by a borrower to a lender for the use of resource that will be used during some time period and returned ማለት ነው። which means ቦሮወሩ ምን ያደርጋል? ከሌንደሩ ገንዘብ ይወስዳል። ስለዚህ ለዛ ለወሰደው ገንዘብ ጨምሮ የሚከፍለው የሌንደሩን ሪሶርስ በመጠቀሙ ምክንያት ተጨማሪ የሚከፍለው ፕራይስ ነው ኢንተረስት ሬት የምንለው ማለት ነው። the interest rate ስንል the price paid by the borrower to the lender ነው። for what purpose? ለሆነ ጊዜ የሌንደሩን ገንዘብ በመጠቀማችን ምክንያት የሌንደሩን ሪሶርስ በመጠቀማችን ምክንያት የምንከፍለው ፕራይስ ነው ኢንተረስት ስንል ወይም ኮስት ኦፍ መኒ ይላል። ኮስት ኦፍ መኒ ማለት ነው ሌንደሩ ለቦሮወሩ ገንዘብ ሰጥቷል፣ ቦሮወሩ ያንን ገንዘብ ተጠቅሞበታል። ስለዚህ የሌንደሩን ገንዘብ በመጠቀማችን ምክንያት ኮስት ኦፍ መኒ ኢንተረስት ለቦሮወሩ ለሌንደሩ መክፈል አለብን ማለት። or we can say that interest rate is a compensation to the lender for giving other useful useful investment that could have been made with loaned asset ማለት ለምሳሌ ሌንደሩ ያንን ገንዘብ ለቦሮወሩ የሰጠውን ገንዘብ ሌላ ቦታ ኢንቨስት ማድረግ ይችል ነበር ወይ ሌላ ኢንቨስትመንት ወይም ኮንሰፕሽን ማከናወን ይችል ነበር፣ የሚፈልገውን ነገር ኮንሱም ማድረግ ይችል ነበር፣ ኦር ሌላ ኢንቨስትመንት ላይ ማዋል ይችል ነበር። ስለዚህ የሆነ ገንዘቡን በማበደሩ ምክንያት የሆነ ያጣው ኦፖርቹኒቲ ኮስት አለ ማለት ነው። ሌንደሩ ገንዘብ የሚያበድረው አካል ያንን ገንዘብ ለሰው በመስጠቱ በማበደሩ ምክንያት የራሱን ኢንቨስትመንት ኦፕሽን ወይም የራሱን ኮንሰፕሽን ቀንሶ ነው እያበደረ ያለው። ስለዚህ ይሄንንም ለማካካስ ነው ኢንተረስት የምንከፍለው፣ ኦፖርቹኒቲ ኮስቱን ለማካካስ ነው ኢንተረስት የምንከፍለው ማለት። ስለዚህ always ኢንተረስት ስንል a price paid by the borrower to the lender ማለት ነው። so interest rate it can include which is base rate እና risk premium ምን ያካትታል እናየዋለን። base rate ስንል risk free rate የምንለው risk free rate ቦሮወሩ and ሌንደሩ at a minimum የሚፈልጋት ሬት አለች። ለምሳሌ ቤትም ቦታ ኢንቨስት ብናደርግ እማናጣው የሆነ ፊክስድ አማውንት ኦፍ ለምሳሌ ገቨርንመንት ትሬጀሪ ቢል ሊሆን ይችላል ኦር ዋትኤቨር የሆነ ቤዝ ሬት አለ። ስለዚህ ኦልዌይስ ኢንተረስት ሬቱ ከቤዝ ሬቱ በላይ ነው የሚሆነው። ኦልዌይስ ምንድነው ሌንደሩን ይፈልጋል የትም ብንሄድ 5% ኢንተረስት አናጣም። ስለዚህ ገንዘብ ማበደር ከሆነ ከ5% በላይ ኢንተረስት ልትሰጠኝ ይገባል። ኦኬ ስለዚህ 5% ምናችን ነው ቤዝ ሬታችን ነው። ብዙ ጊዜ ሪስክ ፍሪ ሬትን ትሬጀሪ ቢሎችን ኦር ዋትኤቨር እንደዚህ አይነት ኢንስትሩመንቶችን ነው እንደ ቤዝ ሬት የምንጠቀማቸው። ዜን ከቤዝ ሬቱ በላይ ደግሞ ምን ይፈልጋል ሌንደሩ? ሪስክ ፕሪሚየም ይፈልጋል። ገንዘቡ ለኛ በመስጠቱ ምክንያት ተጨማሪ ፕሪሚየም ይፈልጋል። ቤዝ ሬቱ 5% ነውና በኢንፍሌሽን ምክንያት በሊኩዊዲቲ በሾርት ተርም በተለያዩ ምክንያቶች ተጨማሪ ከቤዝ ሬቱ ተጨማሪ ኢንተረስት ይፈልጋል። ያንን ደግሞ ሪስክ ፕሪሚየም እንለዋለን ማለት። ስለዚህ ኢንተረስት ሬት it is include base rate and risk free rate ማለት base rate and risk premium. So we have different types of interest rate which is nominal rates, real interest rate and risk free rate የምንለው። ስለዚህ እያንዳንዳቸውን በአንድ ላይ እናያለን ማለት። ስለዚህ nominal rates ስንል the actual monetary price that the borrower paid to the lender to the use of their money. So the actual interest rate ነው። ለምሳሌ ባንክ ገንዘብ በምናስቀምጥበት ጊዜ ስንት ፐርሰንት ኢንተረስት እናገኛለን? 7% እናገኛለን። ስለዚህ the actual monetary price that we get because of our saving is 7% ነው የምናገኘው። ይሄንን ነው ኖሚናል ሬት የምንለው ማለት ነው። it include all other risk factor plus a time value of money
ለምንድነው ጊዜ በሄደ ቁጥር ፐርቼዚንግ ፓወራችንን እየቀነሰ ስለሚሄድ ታይም ቫልዩ ኦፍ መኒ ኮንሲደር አድርጎ ባንክ ምን ይሰጠናል? 7% አክቹዋል ሞኔታሪ ፕራይሱን የምናገኘው። ለምሳሌ if we deposit 100 ብር you can get 7% annual interest, which means you would have 107 ብር after 1 year ማለት። ስለዚህ ዛሬ 100 ብር እኔ ኮንሱም ማድረግ አልፈልግም ሌላ ኢንቨስትመንትም ላይ አላውለውም ብለን ባንክ ዲፖዚት ስናደርገው ይሄንን የዛሬ ኮንሰፕሽናችንን ቀንሰን የዛሬ ሴቪንጋችንን ኢንቨስትመንታችንን ቀንሰን ባንክ በማስቀመጣችን ባንኩ ለኛ ኮምፐንሴሽን ምን ያክል ይሰጠናል? 7% ይሰጥ። ከዚህ ከአመት በኋላ 107 ብር ይሆንልናል ማለት። ስለዚህ ያገኘነው ሬት ምን ያክል ነው? 7%, which is known as a nominal rate እንለዋለን፣ the actual monetary price ማለት። ኦኬ ኔክስት the real interest rate ነው የምናየው። real interest rate ስንል it is the nominal interest rate minus inflation adjustment ነው። ቅድም እንዳየነው nominal interest rate የምንለው the ኑሜሪካል ቫልዩን ወይም ደግሞ ትክክለኛው ሞኔታሪ ቫልዩን የምናገኘው ዲፖዚት ከምናደርገው ወይም ኢንቨስት ከምናደርገው ወይም ከምናበድረው ገንዘብ ላይ የምናገኘው ትክክለኛው ኢንተረስቱ ወይም በዛ በምናበድረው ወይም በምናስቀምጠው ገንዘብ ላይ የሚሰላው ወለድ ኖሚናል ይባላል። ነገር ግን ያንን አክቹዋሊ አናገኘው፣ ምክንያቱም በኢንፍሌሽን አፌክት ይሆናል ማለት ይቅርታ፣ በኢንፍሌሽን አፌክት ይሆናል which means ለምሳሌ if you earn a current rate of 7% on investment and inflation is 10%, you are lost a purchasing power of investment by 3% ማለት which means ዛሬ ላይ ኢንቨስት ብናደርግ የሆነ ዲፖዚት ልናደርግ እንችላለን ገንዘብ ወይም የሆነ ቦታ ኢንቨስት ልናደርግ 7% ኢንተረስት ብናገኝ ከሆነ እና ኢንፍሌሽን በዛ አመት ውስጥ ደግሞ ስንት ከሆነ 10% ከሆነ የመግዛት አቅማችን ወይም ኢንቨስትመንታችን ቫልዩ ወይም ፐርቼዚንግ ፓወሩ በስንት እየቀነሰ ነው ማለት ነው? በ3 እየቀነሰ ነው። ቅድም እንዳየነው 100 ብር ዲፖዚት አድርገን ከአመት በኋላ 107 ብር ይሆንልናል። ነገር ግን ከአንድ አመት በፊት በ100 ብር መግዛት የምንችለው ዕቃ አለ። ከአንድ አመት በኋላ እኛ 107 ብር ከተቀበልን በኋላ ያንኑ ተመሳሳይ ዕቃ የዛሬ አመት በ100 ብር እንገዛው የነበረውን ዕቃ ከአንድ አመት በኋላ እንግዛው ስንል ግን 110 ብር ይሆናል። ምክንያቱም 10% ኢንፍሌሽን ስላለ ማለት። በዚህ ውስጥ የ3% ወይም የ3 ብር ፐርቼዚንግ ፓወራችንን እናጣለን ማለት። ስለዚህ ሪል ኢንተረስት ሬቱ -3 ይሆናል ማለት። ኦር ዊ ካን ሴ ዛት ኢፍ ዩ earn a current rate of 10% ብናገኝስ ደግሞ ኢንቨስት ካደረግነው ወይም ዲፖዚት ካደረግነው 10% እናገኛለን። ነገር ግን ኢንፍሌሽን ሬቱ የጨመረው ደግሞ በስንት በ7% ቢሆን ደግሞ we are getting real interest rate ትክክለኛ ከኢንቨስትመንታችን የምናገኘው ኢንተረስት ሬት ምን ያክል ይሆናል ማለት ነው? 3% ብቻ ነው የሚሆነው። ምክንያቱም ከምናገኘው ኖሚናል ኢንተረስት 10ን ማን ይወስድብናል? ኢንፍሌሽን 7ን ይወስድብናል፣ የዋጋ ንረት የምንለው ማለት። ሪል ኢንተረስት ሬትን ለማግኘት ኖሚናል ኢንተረስት ሬት ማይነስ ኢንፍሌሽን ነው የምናደርገው ማለት ነው። ኔክስት ሪስክ ፍሪ ሬት ነው። ሪስክ ፍሪ ሬት which is approximately the yield on short term treasury bill። ብዙ ጊዜ የገቨርንመንት ግምጃ ቤት ሰነድ እንደ ሪስክ ፍሪ ሬት ይደረጋል። ምንም አይነት 3% ሊሆን ይችላል፣ 5% ሊሆን ይችላል፣ 10% ሊሆን ይችላል። ነገር ግን ምንም አይነት ሪስክ የለበትም። አት ሚኒመም በየትኛውም ኢንቨስትመንት ኤክስፔክት የምናደርገው ከዚች ከሪስክ ፍሪ ሬቷ በላይ ነው። ኦር ዊ ካን ሴ ዛት ኢት ካን ቢ ኤ ሚኒመም ኢንተረስት ሬት ብለን መጥቀስ እንችላለን። ሪስክ ፍሪ ሬት ስንል ማለት ነው ማንኛውም ኢንቨስተር ከዚች በላይ እቺ ሪስክ ቤዝ እንላታለን፣ ከዚች በላይ ፕሪሚየም የተለያዩ አጀስትመንቶችን ጨምሮ ይቀበለናል እንጂ ከዚህ በታች የሚያበድር አበዳሪ ከዚህ በታች ዲፖዚት የሚያደርግ ሴቨርም የለም ማለት። ስለዚህ ሪስክ ፍሪ ስንል the approximate the yield on short term treasury bill or the minimum rate of return ማለት። so no investment that does not have risk can be offered lower than the risk free rate ማለት። ስለዚህ አሁን ምን አየን? ኖሚናል አየን፣ ሪል ኢንተረስት ሬትን አየን፣ then risk free ሬትን አየን ማለት። but we have also different types of interest rate። ብዙ አይነት ኢንተረስት ሬት ለምሳሌ simple interest rate፣ compound interest rate or fixed or fluctuated interest rate or after tax before tax ያለን ኢንተረስትን በተለያየ መንገድ መከፋፈል እንችላለን። ለምሳሌ simple interest rate ስንል always if the interest is calculated only on the principal ማለት ባስቀመጥነው ዲፖዚት ወይም ደግሞ ኢንቨስት ባደረግነው መጀመሪያ ቫልዩ ፕሪንሲፓሉ ላይ ብቻ ኦልዌይስ ኢንተረስት እየተሰላ የሚሄድ ከሆነ
ሲምፕል ኢንተረስት ሬት እንለዋለን። ለምሳሌ 100 ብር አስቀምጠን በየአመቱ 7% እናገኛለንና ለ5 አመት ይሄንን አማውንት ብናስቀምጠው በመጀመሪያው አመት 100 ሲባዛ በ7%፣ በሁለተኛው አመት 100 ሲባዛ በ7%፣ በሶስት እንደዚህ ያለ ኦልዌይስ ኢንተረስቱ የሚሰላው መጀመሪያ ባስቀምጥናት በፕሪንሲፓል አማውንት ከሆነ ሲምፕል ኢንተረስት ሬት እንለዋለን። ስለዚህ ሲምፕል ኢንተረስት ሬት ለማግኘት ሲምፕሊ ምንድነው የምናደርገው? ፕሪንሲፓል አማውንት ያስቀመጥነው ኢንተረስት ሬት ምን ያክል ፐርሰንት ነው የምናገኘው፣ ለምን ያክል ጊዜ ተቀመጠ የሚለውን ኤንዱ ደግሞ ነምበርስ ኦፍ ፔሪድ ነው። ስለዚህ ይሄንን ስናባዛ በሲምፕል ኢንተረስት ሬት ምን ያክል ኢንተረስት እንዳገኘን ማወቅ እንችላለን ማለት። But when you come to compound interest rate, which is accumulated interest will earn interest, which means ከወለዱም ወለድ የምናገኝ ከሆነ ለምሳሌ 100 ብር አስቀምጠናል 7 ብር ወለድና 107 ብር ሆኖልናል። በሁለተኛው አመት ወለድ የሚሰላው በ100 ብር ሳይሆን በ107 ብር ነው ማለት ነው። በ107 ብር ደግሞ ሌትስ ሴይ 8 ብር ወለደ። ስለዚህ በሶስተኛው አመት ደግሞ በስንት ብር ነው? በ115 ብር ነው ወለድ የሚሰራው። ስለዚህ ወለድ እየወለደ የሚሄድ ከሆነ ኮምፓውንድ ኢንተረስት ሬት እንለዋለን። ስለዚህ በኮምፓውንድ ኢንተረስት ሬት ደግሞ ምን ያክል ኢንተረስት አገኘን የሚለውን ለማወቅ ይሄንን ፎርሙላ ነው የምንጠቀም። ዘ ፕሪንሲፓል መጀመሪያ ያስቀምጥነው ለምሳሌ 100 ብር ሊሆን ይችላል and 1 plus r let's say ኢንተረስት ሬታችን ነው i ምን ያክል ኢንተረስት ሬት m ደግሞ ኮምፓውንድ የሚያደርግበት በየስንት ጊዜ ነው ኢንተረስት የሚሰራው? በየአመት ነው? በየ3 ወር ነው? ሰሚ አኑዋሊ ነው? ዳይሊ ነው? ዊክሊ ነው? በየስንት ጊዜ ነው? ኮምፓውንዲንግ ፔሪዱን ነው የሚያሳየን። ስለዚህ ኢንተረስቱ ዲቫይድድ ባይ ኮምፓውንዲንግ ፔሪዱ አድርገን ከአንድ ጋር እንደምረዋለን n into the power of m multiplied by time። m ቅድም እንዳልኳችሁ ኮምፓውንዲንግ ፔሪድ ነው። ለምሳሌ ሰሚ አኑዋል ከሆነ 2 ይሆናል፣ ኳርተርሊ ከሆነ 4 ይሆናል፣ ዊክሊ ከሆነ 52 ይሆናል። እንደዚህ n ታይም ደግሞ ምን ይነግረናል? ለስንት ጊዜ ነው የሚቆየው? ለ10 አመት፣ ለ20 አመት፣ ለ30 አመት ለስንት ጊዜ ነው? ዜን ይሄንን ከሰራን በኋላ ማይነስ ኦሪጂናል ኢንቨስትመንቱን ስናደርግ በኮምፓውንድ ኢንተረስት ካልኩሌሽን ያገኘነውን የኢንተረስት ቫልዩ ማወቅ እንችላለን ማለት። ሌላኛው ፊክስድ ኦር ፍሎቲንግ ኢንተረስት ሬት ነው። ሶ as we know when you say fixed the interest rate amount which it has not be changed throughout the time። ኢንተረስት ሬቱ ምን ካልሆነ የማይለዋወጥ ከሆነ ፊክስድ ከሆነ ፊክስድ ኢንተረስት but if it is changed with the different economic variables we can say that floating rate of interest እንላለን ማለት ነው። So we have different types of interest rate theories። የተለያዩ ስኮላሮች ስለ ኢንተረስት ሬት የጻፏቸው ቲዮሪዎች አሉ። ከነዚህ ውስጥ የተወሰኑ ነው የምናየው በዚህ ቪዲዮ ማለት ነው። ፊሸር ሎስ የምንለው አለ and loanable fund theories, pure expectation theories, segment market theories and liquidity preference theory አሉ። እያንዳንዳቸውን እናያለን ማለት። So the first one, Fisher's law, it say that it is predicted that that an x value ወይም የሆነ percentage of change on inflation it can affect the percentage change of a nominal interest rate ነው። 10% ኢንተረስቱ የሚጨምር ከሆነ ኖሚናል ኢንተረስቱን በ10% መጨመር አለበት። ኢንፍሌሽን ከፍ ባለ ቁጥር ኖሚናል ኢንተረስት ሬቱን ከፍ ማለት አለበት። ኢንፍሌሽን ሲቀንስ ኖሚናል ሬቱን መቀነስ አለበት። there is direct relationship between the inflation rate and the nominal interest rate ነው የሚለው የዚህ ቲዮሪ አጠቃላይ ሀሳብ ማለት ነው። ስለዚህ based on the function ምን እንላለን ማለት ይሄ አሁን ኖሚናል ኢንተረስት ሬታችንን ለማግኘት ምን እናርግ ነው? ሪል ኢንተረስት ሬቱን ፕላስ ኢንፍሌሽን ስናደርግ ማንን ይሰጠናል? ኖሚናል ኢንተረስት ሬቱን ይሰጠናል። ሪስክ ፍሪ ሬቱን ደግሞ ለማግኘት ምንና ወይም ሪል ኢንተረስት ሬቱን ለማግኘት ምንና ኖሚናል ሬት ማይነስ ኢንፍሌሽን በማድረግ እናገኛለን ነው። ስለዚህ ዋነኛ የዚህ ቲዮሪ ኮንሰፕት ምንድን ነው? there is a positive relationship between the inflation rate and the nominal rate። ኢንፍሌሽን ሬት እየጨመረ ሲሄድ ኖሚናል ሬትም ይጨምራል። ያው በእኛ ሀገር ኮንሰፕት ይሄንን ተግባራዊ ማድረግ ከባድ ነው። ምክንያቱም ኢንፍሌሽን ወደ 30% ነው፣ ኖሚናል ሬታችን ግን በጣም ዝቅተኛ ነው ማለት ነው። this is one theory, Fisher's law, but more accurate formula እዚህ ጋር ያየነው አለ አይደለ? ሪል ኢንተረስት እና ኖሚናል ኢንተረስት ሬትን ለማግኘት የሰራን more definite accurate value of nominal ሬትን ለማግኘት ደግሞ ይሄንን መጠቀም እንችላለን according to Fisher's law ማለት 1 plus real interest rate multiplied by 1 plus inflation rate and minus 1 ስናደርግ the nominal interest rate value ማግኘት እንችላለን ማለት ነው። ለምሳሌ
እዚህ ጋር አንድ ኤግዛምፕል አለን እንሰራለን። ስለዚህ according to the international Fisher's effect, countries with high expected inflation they should have high interest rate ማለት so inflation rate high ከሆነ nominal interest rate high መሆን አለበት with no government interference nominal rate vary by inflation differential የሚለው ይሄ የፊሸሪ ኮንሰፕት ነው ማለት። ለምሳሌ assume that a bank willing to make a loan to you for ብር 1000 for 1 year at real interest rate ስንት ነው 3% and the bank expected a 10% of inflation over the next 12 months በሚቀጥለው አንድ አመት ውስጥ expected inflation በስንት ይጨምራል በ10 ወይም expected inflation ስንት ነው 10% real interest rate ደግሞ ስንት ነው 3% ነው። ስለዚህ calculate the nominal interest rate ነው የተባለው። ስለዚህ እናውቃለን nominal interest rate ማለት ቅድም ባየነው ፎርሙላ ኖሚናል ኢንተረስት ሬት ማለት ሪል ኢንተረስት ሬት ፕላስ ኢንፍሌሽን ሬት ነው። ስለዚህ ሪል ኢንተረስት ሬቱ 3% ነው፣ ኢንፍሌሽን ሬቱ 10% ነው። ስለዚህ ኖሚናል ኢንተረስት ሬቱ ስንት ይሆናል ማለት ነው 13% ነው። ኦር ሞር አኪዩሬት ምን ያክል ይሆናል የሚለውን ደግሞ ለማወቅ ቅድም ባየነው ሞር አኪዩሬት ቫልዩን ለማግኘት 1 ፕላስ ሪል ኢንተረስት ሬት መልቲፕላይድ ባይ 1 ፕላስ the inflation rate minus 1 ስናደርግ 13.33 እናገኛለን። ስለዚህ ይሄን ሁለቱ ሞር ሪላቲቭ ተቀራራቢ ቁጥሮች ናቸው። this one is more accurate value ማለት ነው። ሁለተኛ የተጠየቅነው ደግሞ ምንድነው what is the bank will want after 1 year ከአንድ አመት በኋላ ባንኩ ያበደረን ገንዘብ ስንመልስለት ምን ያክል እንድንመልስለት ይፈልጋል ነው። ስለዚህ 13% ይወልዳል 1000 ብር ነበረብን። ስለዚህ 1130 ብር ወይም 1133 ብር ይሆናል ኤግዛክት ቫልዩ 13.333ን የምንጠቀም ከሆነ ማለት ነው። ስለዚህ በዚህ መልክ ፊሸሪ ሎው ይሄንን ነው የሚለው ማለት ነው። ኢንፍሌሽን ሬት ሲጨምር ኖሚናል ሬትን መጨመር አለበት። ነገር ግን another theory regarding interest rate which is the loanable fund theory የምንለው ሰው loanable fund ማለት ምን ማለት ነው? loanable funds are a funds available in financial system for lending ለብድር ሴቨሩ ሴቭ ያደረገው እና ለብድር ሬዲ የሆነ ፈንድ በፋይናንሻል ማርኬት ወይ በፋይናንሻል ሲስተሙ ላይ ለብድር ዝግጁ የሆነውን ፈንድ loanable fund እንለዋለን። ስለዚህ the interest rate stated by supply and demand of a loanable fund in debit market። ስለዚህ according to this theory የኖሚናል ኢንተረስት ሬት ቫልዩ የሚወሰነው ገበያ ውስጥ ባለው ሰፕላይ ኦፍ ሎነብል ፈንድ ኤንድ ዲማንድ ኦፍ ሎነብል ፈንድ ነው። ለብድር የሚሆን ገንዘብ ሰፕላዩ እና ብድር ወይም ደግሞ ዲማንድ ኦፍ ሎነብል ፈንድ በሁለቱ መካከል ነው የኢንተረስት ሬት ዲተርማይንድ የሚሆነው ነው የዚህ ቲዮሪ ዋነኛው ኮንሰፕት። ስለዚህ ሰፕላየር የምንላቸው በዚህ ኮንሰፕት ሴቨሮች ናቸው አይደል? ገንዘብ ሴቭ የሚያደርጉ ወይም ሌንድ የሚያደርጉ የማርኬት ውስጥ ተሳታፊዎች ናቸው። ሰፕላይ ስንል ፈንድ ፍሮም ዶስ ዊሊንግ ቱ lend monies or lenders or investor buy different debt securities such as bill or note or bonds። ስለዚህ ለምሳሌ ቦንድ የምንገዛ ከሆነ ገንዘባችንን ሴቭ የምናደርግ ከሆነ we try to supply ያደረግን ነው ማለት ለሎነብል ፈንድን ሰፕላይ ያደረግን ነው ማለት። So supply of the borrower funds depends on willing to invest their saving ማለት። በዲማንድ በኩል ደግሞ ስናይ ተበዳሪዎች ናቸው እነዚህ ኢንቨስተሮች ገቨርንመንት or other companies peoples they need to have monies or borrowers they sell bonds አይደል? ለምሳሌ መንግስት ቦንድ ይሸጣል። ስለዚህ ምን እያደረገ ነው? እየተበደረ ነው ማለት። የተለያዩ ተቋማት ኖት ይሸጣሉ or በኖት የተለያዩ ብድራቸውን ሳትስፋይ። ስለዚህ ይሄ ደግሞ ምን አለ ዲማንድ ኦፍ ሎነብል ፈንድ እንለዋለን ማለት። ስለዚህ ይሄን ለምንድን ነው ዲማንድ ኦፍ ሎነብል ፈንድ የሚኖረው? የተለያዩ ኦፖርቹኒቲዎችን ቢዝነስ ለማስፋት ሊሆን ይችላል። ኦፖርቹኒቲ አቬለብል ቱ ዩዝ ፈንድ ስላላቸው ተበዳሪዎች ያንን ለመጠቀም ሊሆን ይችላል። ኦር attitudes of people and business about using credits it can be one factor to make to get a demand for a loan ማለት ነው። ስለዚህ አሁን የዚህ ቲዮሪ ዋነኛ ኮንሰፕት ምንድነው? የኢንተረስት ሬቱና የኖሚናል ኢንተረስት ሬቱ ዲፔንድድ የሚሆነው ሰፕላየሮች ወይም ሴቨሮች ወይም ኢንቨስተሮች በሚያቀርቡት ፈንድ አማውንት እና ተበዳሪዎች በሚፈልጉት ዲማንድ ኦፍ ሎን ፈንድ መካከል
ኢኩሊብሪየም ፖይንት ላይ ሲደርሱ ኢንተረስት ሬቱ አት ዳት ፖይንት ዲተርማይን ይሆናል። ለምሳሌ እንደምናውቀው ቦሮወር ዊል ቦሮ ሞር ዌን ኢንተረስት ሬት ኢዝ ሎ አይደል? ተበዳሪዎች ብዙ ሊበደሩ የሚችለው ኢንተረስት ሬቱ ዝቅ ሲል፣ በአንጻሩ ደግሞ ሌንደሮች ወይም ደግሞ ሴቨሮች ደግሞ በጣም ሴቭ ሊያደርጉ የሚችሉት ኢንተረስት ሬቱ በጣም አትራክቲቭ ሲሆን፣ ስለዚህ ኢንቨርስ ሪሌሽንሽፕ ነው ያላቸው። ቦሮወሩ ምን ይፈልጋል? ሎ ኢንተረስት ሬት ይፈልጋል። ሌንደሩ ምን ይፈልጋል? ሃይ ኢንተረስት ሬት ይፈልጋል። ስለዚህ አንደኛው ለምሳሌ ዳውንዋርድ ስሎፕ ፎር ዲማንድ ከርቭ ነው ወይም ደግሞ ሎን ዲማንድ። ይሄ የቦሮወሮቹን ግራፍ በምንስልበት ጊዜ ምን አይነት ግራፍ ነው ያለው? ዳውንዋርድ ስሎፒንግ ነው ያለው። ምክንያቱም ኢንተረስት ሬቱ እየጨመረ በሄደ ቁጥር የሚፈልጉት የመበደር ዲማንዳቸው እየቀነሰ ስለሚመጣ ማለት። በአንጻሩ ደግሞ ሰፕላይ ጋር ስንሄድ ኢንተረስት ሬት እየጨመረ ሲሄድ ደግሞ የሴቭ የሚያደርጉት ወይም ደግሞ ኢንቨስት የሚያደርጉት አማውንት ደግሞ ምን እያደረገ ይሄዳል? እየጨመረ ይሄዳል ማለት ነው። ስለዚህ ኢንተረስት ሬት ራይዝ የሚያደርግ ከሆነ ዲማንዱ ይቀንሳል ማለት ነው። ኢንተረስት ሬት ራይዝ የሚያደርግ ከሆነ አጌን ሰፕላይ ምን ይላል ማለት ነው? ኢንክሪዝ ያደርጋል። ስለዚህ ኢፍ ዘ ኢንተረስት ሬት ኢዝ ኢንክሪዝድ ዲማንድ ኢዝ ፎል ኤንድ ሰፕላይ ኢዝ ኢንክሪዝ ማለት እንችላለን። በት አት ሰ ፖይንት ሁለቱ ኢንተርሴክት የሚያደርጉባት ፖይንት ለምሳሌ ይኸው የሰፕላይ ይሄኛውን እንውሰድ አንድ፣ ዲማንድ ደግሞ ይሄኛውን እንውሰድ። ስለዚህ ቺ ፖይንት ማለት ነው። ቺ ፖይንት ኢኩሊብሪየም ፖይንት ይባላለች። I1 ብለን እዚህ ጋር ያስቀምጥናል። ኢኩሊብሪየም ፖይንት ብለን እናስቀምጣለታል። እቺ ሎነብል ፈንዱ ምን የሆነበት ሰፕላየሮቹ ሰፕላይ ያደረጉትና ዲማንድ ወይም ደግሞ መበደር የሚፈልጉት ተበዳሪዎች የሚፈልጉት የገንዘብ መጠን እኩል የሆነባት ሬት ኢኩሊብሪየም ሬት እንላታለን ማለት ነው። ኢኩሊብሪየም ሬት እንላታለን።